ኤምስ ከተመሰረተ እንግዲህ ወደ ስድስት ሰባት ወር ገደማ ነው በሁለት እግሩ እንዲቆም በውጭ የሚገኙ ኢትዮጵያዊ የራሱን በራሱ መንገድ አስተዋጽኦ ሲያደርግ ነበረ ሁለት ጊዜ የገቢ ማሰባሰቢያ ተጠይቆ የመጀመሪያው ገቢ ማሰባሰቢያ ከመቶ ሺህ በላይ ከሄደ በኋላ በህግ ጉዳዩ ስለተያዘ በይገባኛል ጥያቄ ምክንያት ያ ችግር እንደፈጠረ ታውቋል ያ ከታወቀ በኋላ ደግሞ ድጋሚ ኤምስን እንደዚሁ ለማቋቋም ጥሪ ተደርጎ እስካሁን ከአንድ ሺህ ሰው በላይ አስተዋጽኦ አድርጎ ወደ መቶ ሀይ አንድ ሺህ ዶላር በኤምስ የገቢ ማሰባሰቢያ ተሰብስበዋል ይህም በተመለከተን እንግዲህ በውጭ የተደረገውን እንቅስቃሴ ለማገዝ አገር ቤት ያሉ ወገኖች ለኤምስ ተደጋጋሚ ጥሪ ያደርጉ ነበረ በስልክም በጽሁፍም ይደርሰን ነበር እኛስ እንዴት እንርዳ የሚል ነው የሚዲያን አስፈላጊነት የተረዳ ኢትዮጵያ ማህበረሰብ ኤምስን በተለይ የሚፈልገው ኢትዮጵያዊ በደቡብም ከምስራቅም በሰሜንም ምዕራብ ጫፍ ያለው ኢትዮጵያዊ የምንችለውን ማድረግ እንፈልጋል እና አካውንት ክፈቱ ስላለ አካውንት በአዲስ አበባ የኢትዮጵያ ንግድ ባንክ ዲያስፖራ አደባባይ ቅርንጫፍ ከፍተን አካውንት ቁጥሩንም እዚህ ላይ የጠቅሳለሁኝ አንድ ሺ አምስት ዜሮ አንድ ስልሳ ነው የኢትዮጵያ ንግድ ባንክ ዲያስፖራ አደባባይ ቅርንጫፍ ከፍተናል ባለፈው ሳምንት ከተከፈተ በኋላ አርብ ለት ነው ማስተዋወቅ የጀመር ነው በእነዚህ አራት ቀናት ውስጥ ወደ አንድ ሺህ ሰዎች አስተዋጽኦ ማድረጋቸውን ባንኩን የሚያንቀሳቀሱ ሰዎች አረጋግጠውልናል ይሄ በጣም የሚያበረታታ ነገር ነው ነገር ግን ኢትዮጵያውያን ባለሀብቶች ሌሎቹም ከዚህ ቀደም ቃል የገቡልን ኤምስ ሀገር ቤት ይምጣ እንጂ ጽፈት ቤት ለመክፈት ስቱዲዮ ለማቋቋም ለሪፖርተሮች ለጋዜጠኞች ደሞዝ ለመክፈል ቃል ገብተናል ያሉ ማአት ሰዎች ከጎናችን እንደነበሩ እናስታውሳለን እና እነዛ ሰዎች እስካሁን በሞራል ነው የነበሩት በተለያየ በእውቀት በሀሳብ ይደግፉን ነበረ አሁን ግን መሬት ለመውረድ ያንን አካውንት ከፍተናል እንግዲህ ኢትዮጵያኖች ይህንን እድል እንድትጠቀሙበት ኤምስ በሁለት እግሩ ቆመው የጀመረውን አገልግሎት በስፋትም በጥራትም ለመስራት እንዲያስችለው እገዛችሁን ይጠይቃል ይህንን በተመለከተ አጫጭር ነገር ሀሳብ ስጡና በተወሰነ መልኩ እናልፋለን ሲሳይ እንግዲህ አዲስ አበባ ኢትዮጵያ ውስጥ ኢትዮጵያ ንግድ ባንክ ዲያስፖራ አደባባይ ቅርንጫፍ ኤምስ አዲስ አካውንት ከፍቷል በዚያ ቀናት ውስጥ ጥሩ ምላሾችን አግኝተናል ይህም በተመለከተ እንደው ለኤምስ ወዳጆች ሀገር ቤት ላሉት ምንድን ነው ማለት የሚቻለው አመሰግናለሁ ወንድማግኝ እንዳልከው ነው እንግዲህ ያው ምናልባት ቀደም ኤምኤስ ራሱን ችሎ መንቀሳቀስ ከጀመረ እንደተባለው ወደ መጋቢት አካባቢ አንድ አመት ይቆጠራል በዚህ ጊዜ ውስጥ ምናልባት ወንድማገኝ አንደኛውን ዘንግተው ይሆናል ወደ ሶስት ጊዜ ነው ጎፈንድሚ የተጠየቀው በሶስቱም ጊዜ ኢትዮጵያን ዘንድ ጥሩ ምላሽ ያውም የፖለቲካው ውጣ ውረድ ባለበት ሁኔታ ውስጥ ግራ መጋባት በሰፈነበት ሁኔታ ውስጥ ከኢትዮጵያውያን የተገኘው በጣም አበረታች ሁኔታ ነው በዚህም የተነሳ ኤምስ የመቀጠል የመጠናከር እድል እንደሚኖረው ምልክት ሰጥቶ ያለፈ ነው ይሄ ደግሞ እንቅስቃሴ ያው ዞሮ ዞሮ ደግሞ በውጭ በሚሰራ ስራ ብቻ ሳሆን ደግሞ ሀገር ቤት እዛው ስፍራው ላይ ሆነው ይህን ሂደት የሚደግፉ ጠንካራ ሚዲያ እንዲወጣም በስፋት ለመንቀሳቀስ የሚያስችል ሁኔታ ለመግባት የተወሰነ አንዳንድ ሙከራዎች እያደረግን ነው ይህን ሙከራ ስናደርግ አስፍተን አጠናክረን ለመሄድ ደግሞ አገር ቤት ያለውን ነገር ቢሮም ጭምር ተከራይቶ ጋዜጠኞችንም ቀጥሮ በስፋት ለመስራት ምናልባትም ሁኔታዎች የሚፈቅዱም ከሆነ አንዳንዶችም ከዚህ እየሄዱ እየተመላለሱ ወይም እዛም ቆይቶ መስራት የሚቻሉበት እድልም ካለ እሱ ላይም ለመስራት ያው አገር ቤት ያለውን ነገር ማጠናከር ስለሚያስፈልግ ያው የተከፈተ የባንክ አካውንት አለ ከዚህ ቀደም ወንድማገኝ እንዳልከው በውጭ ጎፈንድሚ ሲከፈት አገር ቤት በምን መልኩ እናገዝ እንደግፍ የሚሉ ወገኖች ነበሩ ይሄኛውን አጋጣሚ ተጠቅሙ እንግዲህ ኤምስን ለማጠናከር ኤምስን ለመደገፍ መንቀሳቀስ ይችላሉ ምን ማለት የሚቻለው ከዚሁም ጋር ተያይዞ እንግዲህ ያው ኤምስ ሚናው ምንድን ነው የሚለውንም በደንብ ማየቱ ያንን መመርመሩ አስፈላጊ ነው ኤምስ ከየትኛውም የፖለቲካ ኃይል ከየትኛውም ብሔረሰብ ከየትኛውም ቡድን ጋር ራሱን የማያገናኝ ኢትዮጵያን ማዕከል አድርጎ ነፃና ገለልተኛ ሚዲያ ሆኖ ለመንቀሳቀስ እየተጣጠረ ያለ መገናኛ ብዙሀን ነው ያን ስንል ኢትዮጵያዊነትን ግን በማይናወጥ መሰረት ላይ ቆሞ እንዲቀጥል ደግሞ ለዛ የሚከፈለውን ሁሉ ስንከፍል እንደመጣን ሁሉ አሁንም በዚሁ መስመር ላይ ጸንተን ለመሄድ ነገር ግን ደግሞ ዲሞክራሲያዊ ስርዓት እንዲመጣ ከበተደረገው ትግል ውስጥ ደግሞ የራሳችን ሚና ማስተዋጽኦ እንዳለ እንደነበረን ሁሉም አሁንም ኢትዮጵያን ለማጽናት በሌላም በኩል ደግሞ ነፃ ሚዲያ በሀገር ቤት ተጠናክሮ እንዲወጣ በሚደረገው ሂደት ውስጥም የራሳችን ሚና ስለሚኖረን ይህን ለማድረግ ለምናደርገው ጥረት ያው አገር ቤትም ያለ የኢትዮጵያዊነትን የሚያቀነቅኑና የነፃ ሚዲያ አስፈላጊነት የሚያምኑ ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪ ማቅረብ ነው የሚቻለው አመሰግናለሁ ሲሳይ ጴጥሮስ ወደ አንተ እንግዲህ ሚዲያ ደስዋርድ አርም ኦፍ ዲሞክራሲ ላሉ እንግሊዝ ሀገር በተለይ በመገናኛ ብዙሀን ላይ የሚሰሩ ምሁራኑ ጋዜጠኞች ዲሞክራሲን ካሰብን በተለይ የሚዲያ አስፈላጊነት ወሳኝ ነው እንደ አራተኛ መንግስትም ይቆጠራል ሚዲያ ፎር ፒለር ፍ ዲሞክራሲ አለው እንግሊዝ ጁዲሻሪ ኤክሲኪቲቭን ሌግስሌቲቭንም ከህጋውጭንም ህግ አስፈጻሚ ነው ህግ ተርጓሚንም ከነሱ በማይተናነስም በኩል አራተኛ መንግስት እንቆጥሯዋለን ይላሉ ሚዲያ ወሳኝ ነው የህዝብ ልሳን በመሆን በህዝብና በመንግስት መካከል ያለው ልዩነት ወይም ደግሞ ችግሮችን ነቅሶ በማሳየት በመፍትሄ አቅጣጫ ላይ ህዝብ እንዲረባር ማድረግ እንደ ኤምኤስ ኤዲቶሪያል ደግሞ በኢትዮጵያ ሀገራዊ ጉዳይ በተለይ በኢትዮጵያ ህልና በህዝቦቹ አንድነት ጥቅም ላይ አንደራደርም ነገር ግን ከለውጡ ጋር ተያይዘው የተለያዩ ስያሜዎች ነበሩና አገር ለማፍረስ የሚንቀሳቀስ ቡድን ነበረ ያ ጊዜ ላለመስጠት በአጋርነት የቆምንበት ሁኔታ ነበረ ከዛ ጋር ተያይዘው የተፈረጅንበት ሁኔታ አለ ነገር ግን ለህሊናችን ለህዝባችን ለሀገራችን አሁንም ታማኝንን ምናልባት ማንንም ሳንወግል ለማገልገል የገባነውንም ቃል ለመፈፀም ብዙ ሙከራዎች እያደረግን ነው በአገር ቤትም በውጭም ይህንን ታሳቢ አድርጎ ህዝቡ እንዲገነዘበን እንፈልጋለን እና ጴጥሮስ ምናልባት በውጭ ሶስት ጊዜም ጠይቀን ሶስት ጊዜም አላሳፈሩንም ኢትዮጵያ ውስጥ የሚገኙ ወገኖች ደግሞ ከአስር ብር እስከ አንድ ሺህ ብር ሰጥተዋል በዚህ አራት ቀን ውስጥ አስገራሚም አስደናቂም በጣም አስደሳች ነው ለእኛ የሞራል ስንቅ ነው እዚህ ላይ ምን ማለት ይቻላል ጴጥሮስ አመሰግናለሁ እንደማገኘው ኢትዮጵያ ውስጥ አሁን ቀዳም የኢትዮጵያ ንግድ ባንክ አካውንት ካስተዋወቀን ጊዜ ጀምሮ ገንዘብ እያስገቡ ያሉ ሰዎች እንግዲህ ማንኛውም ሚስን ፕሮግራም የሚወድ ሰው ከአንድ ብር ጀምሮ አንዳንዱ አካውንቱ እንደሚሰራም ቼክ ለማድረግም የሚልክ ከዛ በኋላ የሚልክ ሰው ያለበት ሁኔታ ይተናል ባለው በአቅሙም ደግሞ 10 ብርም 25 ብርም 50 መቶ እያለ የሚልኩ ሰዎችን አይተናል እንግዲህ ሰዎች ባላቸው መጠን ለመሳተፍ እና ከጎናችን ለመቆም ሲፈልጉ ወይም አስተዋጽኦ ሲያደርጉ እኔ የምረዳው በየትኛውም መንገድ እና በየትኛውም ረገድ ኤሜስ የትኛውንም ሀሳብ ይዞ ቢያራምድ ግን ከኤሜስ ጎን ለመቆም የሚወዱ የሚፈቅዱ በርካታ ኢትዮጵያውያን መኖራቸውን ያሳያል ያ ደግሞ ትልቅ ሀብት ነው ብዬ ያስባለው ኤሜስ አሁን የጀመረውን ስራ እንግዲህ ገና ጅማሪ ላይ ያለ ነገር ነው የበለጠ መጠናከርና መቀጠል ይጠበቅበታል ያንን ለማጠናከርና ለመቀጠል ደግሞ አዲስ አበባ ላይ የሚሰሩ ስራዎች ላይ ቀጥታ የህዝብን ተሳትፎ የሚፈልጉ ናቸው ባለፈው እንዳልነው ቃል በገባ ነው መሰረት ከተመልካች ካገኘ ነው ነገር ላይ ያሟላ ናቸው የሰራ ናቸው ነገሮች አሉ ከዚህ በፊት ነበረው የተወሰኑ የማቴሪያል ጉድለቶች አንዳንድ ነገሮች እንዳሉብን ተናግረን ነበር በተወሰነ ደረጃ ማሟላት የቻልናቸው ነገሮች አሉ አሁን ደግሞ አዲስ አበባ ላይ አስፍተን ተጨማሪ አብረውን የሚሰሩ ሪፖርተሮች እንዲሁም ደግሞ ስቱዲዮ ለማቋቋም እየተንቀሳቀሰን ያለንበት ሁኔታ አለ ስለዚህ እዛ ላይ የጀመር ነው ጅማሪ ያለ ጅማሪውን ግን የበለጠ ለማስፋትና ትልቅ ለማድረግ እገዛ ይፈልጋል እገዛ ደግሞ ለማድረግ ኢትዮጵያ የሚኖረው ሰው በተደጋጋሚ በነገራችን ላይ ፍላጎቱም ከተመልካችም የመጣ ነው በተደጋጋሚ የኢትዮጵያ አካውንት ቢኖራችሁና ብንደግፋችሁ እኛ ሁልጊዜ ተመልካች ሆንን እንዳውም አንድ ጊዜ ያስታውሳለው ሁልጊዜ በነፃ ፕሮግራሙን ተመልክቼ በምትሰሩት ስራ ላይ ምንም ነገር አስተዋጽኦ ባለማበረክቴ ሁሌ ጥፋተኝነት ይሰማኛልና ና ልናግዝበት የምንችልበት ስራው ላይ እናንተ ብቻ ሳትሆኑ እኛም ተሳታፊ የምንሆንበት እድል ብትፈጥሩልን የሚል መልእክት አስታውሳለሁእና እና እንግዲህ የተመልካቾቻችንን ጥያቄ ምላሽ የሰጠን ይመስለኛል ግን ምን ታመጣላችሁ ማለት ምን ትሰራላችሁ ብር መሰብሰብ ብቻ ነው ወይስ የሚል እንዲ የቅንነት ጥያቄዎችም ይኖራሉና እና የጀመራቸው ስራዎች አሉ እያሰፋቸው ይሄዳል ደግሞ አዳዲስም የሚጀምራቸው አሉ ዜና በዋናነት ተደራሽነት በሚሆን በት ሁኔታ ላይ ብዙ እየሰራናለን የጽሁፍ የድምፅ የምስል ዜናዎችን ጊዜያቸውን ጠብቀው የሚተላለፉ እነህ ነገሮች ላይ የተጀመሩ ናቸው ኦረዲ ተጀምረዋል የማስፋት ስራ ይኖረናል ጥራታቸውንም የመጨመር ሁኔታ ይኖራል በቋንቋ እስካሁን ድረስ በአማርኛ ዜና እናስተላልፍ ነበር አሁን ከአንድ ሳምንት በላይ ኦሮምኛ ቋንቋ የጽሁፍ ዜና ጀምረናል ከጥቂት ጊዜ በኋላ ደግሞ በኦሮምኛ የድምፅ ዜና እንጀምራለን ወደ ምስል ያድጋል ሌሎች ቋንቋዎችንም እንደዛው በሀገር ውስጥ እያየን የምንጨምራቸው ሁለት ሶስት ቋንቋዎች ይኖሩናል እንግዲህ ይህን ለማድረግ ገንዘብ ይፈልጋል ለዛ ነው ወደ ተመልካቾቻችን በተለይ ኢትዮጵያ ውስጥ ሆነው መደገፍ ለሚፈልጉ የመጣ ነው ከዛ ውጭ ፕሮግራሞቻችንም ጋር ያው ኢትዮጵያዊነትን እንወዳለን ኢትዮጵያዊነትን ፕሮሞት እናደርጋለን ኢትዮጵያዊነት ደግሞ የተገነባባቸው እሴቶችና ቁልፍ መሰረታዊ ነገሮች አሉ እነሱ ላይ መስራት ይጠበቅብናል ስለዚህ በዋናነት የሚስ ትኩረት አድርጎ ከሚሰራባቸው ፖለቲካዊና ከፖሊሲና ና ከዚህ ጋር ከተያዙ አጀንዳዎችን ባሻገር ማህበራዊ ህይወትን የሚመለከቶች ስነልቦናዊ ጉዳዮች ላይ ባህል ነክ ላይ የምጣኔ ሀብትን እና አጠቃላይ ሁለንተናዊ የማህበረሰብ እድገት ላይ አስተዋጽኦ የሚያበረክቱ ፕሮግራሞችን መስራት ይጀምራል እነህ ፕሮግራሞች ደግሞ አዲስ አበባ ላይ ባሉ በጣም በጊዜ ጊዜ ላይ እንግዲህ ብዙ ወጣቶች የመጡ ነው አንጋፋም ልምድ ያላቸውም አሉ ስለዚህ እነህም በማቀናጀት ስራ እየተንቀሳቀስን ያለ ነው ስትራክቸራል የሆነው ነገር እያለቀ ነው ግን መሬት ላይ ደግሞ ወርዶ ፊዚካል የሆነውን ነገር መሬት ላይ ለማምጣት አቅም ይፈልጋል ለዛ አቅም ነው የእናንተን ድጋፍ እየጠየቅን ያለ ነው እግረ መንገድ ደግሞ መታሰብ ያለበት ኤሜስ እነኝን ስራዎች ሲሰራ የስራ እድልም እየፈጠረ ነው የሚሄደው ስለዚህ ለአዲስ አበባ ላይ በከፈት ነው አካውንት የምታስገቡት ገንዘብ ኤሜስን ከመደገፍ ባሻገር አዲስ አበባ ላይ ለሌሎች በርካታ ሰዎች ወጣቶች ሌሎች ጋዜጠኞችን አዳዲስ ሰዎችን የፈጠራ ስራ የሚሰሩ ሰዎች የስራ እድል መፍጠር ጭምር ስለሆነ በጋራ ብረን አትሊስት አምስትም የሚሆን አስርም ሰው የስራ እድል መፍጠር መቻላችን እሱም ራሱን የቻለ ውጤት ነው ብያምናለ ወንድማገኝ በጣም አመሰግናለሁ ጴጥሮስ እንግዲህ የአቅም ውስንነት ነው እንደተባለው በማህበራዊ ኢኮኖሚያዊ ፖለቲካዊ ጉዳዮች አልፈን ኪነ ነክ የሆኑ ነገሮችንም ለማቅረብ በአቅም መጠናከር ይፈልጋል እና ኤምስኬት ወዴት የሚለውንም ለማየት ከተመሰረትንበት ጊዜ ጀምሮ ወደፊት ደግሞ ያለንን እቅድ በስፋት ለህዝቡ የምናቀርብ ነው የምንሆነው ከህዝቡ ውጭ ሌላ የሚረዳን ምንም አካል ስለሌለ ምናልባት የእንቅስቃሴያችን ፍጥነት የሚወስነው በፕሮግራሞቻችን በሌሎች ጉዳዮች እንዲህ አይነት እገዛ ለማድረግ የቆረጡ ኢትዮጵያኖች መኖራቸው በራሱ ይጠቅማል የህዝብ መገልገያ ሚዲያ ሆኖ እንዲወጣ በገንዘብን ብቻ ሳይሆን በሞራልም የጎደሉ ነገሮችንም በማረም በማስተካከልም ጭምር አጋርነታችሁን እንድታሳዩ ከወዲሁ ጥሪ እናቀርባለን እንግዲህ የኢትዮጵያ ንግድ ባንክ ዲያስፖራ አደባባይ ቅርንጫፍ የባንክ ቁጥሩ ሁለት አምስት አካውንት ውስጥ በምትችሉትን ከአስር ብር እስከ ምትችሉት አስተዋጽኦ ማድረግ ትችላላችሁ ይህን ላደረጋችሁ ወገኖች ምስጋናችን ከልብ ነው ወደፊት ምናልባት ነገሮችን በዝርዝር እያየን ለማቅረብ እንሞክራለን